فكر كويو بكدل مش بساعتش متش تاكلش اها اني جيت انا مكدي كويزوي نو شرفي كرتالكو هادل اندي يكرتا تارغلي اشي بقى يفدلكم قطاني يقطال لقطاش قطاتين تكبيالش انت نيني ميقطع انجت كله بقى تاين انت كبوين منو نو ما يغباش بقى تاين الفلغم يالك نو نومي وكزي بالي من اينت امارينيا تتقمي باسرداش نو لتتيني مچيو نومي منتنو يالك الله بيزيت يولش بقى لايش الفلغم استلتشينيال دي كزي بوالا لاغنيشم لايشم الفلغم ندو ماشي بيتي قنداري منو نشال سميت عبزو باتشوال تنش كود ابروينو لا لا منو تنبرتشتش سللم بالو بالو اداناتاتشي اللي وطو يمن مفتاتات نمتاسبوت مكدي كونو تانو عند كانو تنفتا مالتاتشين من ملو تعمتان بيني عرفاتشو كوش بالو اني دهال جون كتراسو اندانجي لنكي على السبب لنكي ما سابي دهال زي عفتام تجنو تابلو ما كفلت جمرا اندي كذي بفيد نقرش على ببيت سبي هاب تاني نعت مزينين بيه. أيوي عندي تندلك أشي ينورش أسوان ما تندلك أشي ينورشات يبيت سبي بر يناي دللا ما نتجوت على تجوشنا. عندي كل مك أنا بنقر كلو كاش دسايلش ما عندي راسو كسوقات تابك شلون دي من نوري من دون دي متكابجو. بيان سنة هو دين شيء إنه أنا كون دانش بيت سبي جون كفتو مقبل بيت سبي لينه. بر فكر هي مثلا بر يلاكم ما نورنش. من دون نسرامات أتزيني البرك أرك شو ده ما هو دك أنني يتأبك شو اللي مثل نجشين نجارا لا أبو بنات سد بري إج من دونه دهانش مين ملكتها مسلين أما هي ملكتها ينقول دائما ده مال تيجي إيش تاجلش نحن من دنو؟ من دنو؟ قيل من بزيلك تتأين عليش لا تفاتيك ارتاد ايكو شعر لن دي او مليت من عمتوش دي قيل بزيكو دي لسن تنياك زينا من نجاكات جاكو دي بكاني نان تابر مهون عنش لما بكتو لنا لقر كوكو بكتوين الا بكان بنا حتن لقاكين بزيلك تلتشني عن مالنا؟ بفي تنبيونا لود دهم نبر شلون كوان تيو نفسش سكوت انا بر متوجي اندي بكم مكاجو تتابي سبب بفي تهدب تمرا مربعين انشي سيكا تلمو كاقبياتين غاز زور بل بيزا نعم كوني ما قاجتنا نيملش هيبي بقى ان بيت نجر اندي هونو قرر معناتنا اندقال سوستور هنا تشوكو يقرط ارجيلينا غن اغلغل رايزو ستنزلازل اندو متا لاف انداتارغلات باي باي ارافي يا لغا غاما لا بيزي بزاباتال بلاش عتيينيم لازم دناو ما لانش هيقربم اللي منن بيون يفكرنياش غادنيا نو انش ادلش اندي دمو يستواوقشاتو
ደሞ ለቤዛ ብቻ ተወገኝ ከሱ ዝምድና የቤዚ ጓደኝነት አይበልጥም ልጅት ባክሽ ቀልጅሽ ነው ለይ መጀመሪያው ነው ምንን ወዳ ከሱ ጋር እንደነበረሽ አስባው ሁሌ ነው ግራም ይገባል ፍቅር ነው ዛሬ ተወጫልሽ አንድ የስራ ኢንተርቪው አለ ብለውኛል እዛ ወጥቼ አወደድሩ ነው የሚቀጥሩ ስላሉ ሄዳለሁ እሺ መልካም ደ እሺ እሺ አንተ በቃ የቤዛ ፍቅር አልወጣልህ አላረ እንዴ በቃ ላልወጣልኛል ብለ ታስባል ደበጃ ያዙት ወርቅ ሆኖብህ ነው እንጂ ዝም ብለ ተደክማል ምን ላርክ መንቃት በነበረብኝ ሰዓት አልነቀ አሁንስ በጣም ግርም የሚል ነገር ምን እንደሆነ ታውቃለህ ተስፋ ለሌለው ነገር ዝም ብለ መድከም አንተ ይኸውልህ ሁለተኛ እንዴ ተስፋ ለሌለው ነገር እንዳትናገር እንዴ የምሬ ነው እናቱን ነገረኝ ካልክ ቤዛ ራሷ አመራለች እኮ ቆይ ስተቴን ካመንኩኝ እንለይ ከማለት አብራኝ ብትሆን ምን አለበት እንዴ ለምን ረምትቀበለ እንዴ ስትፈልግ ምትሄደው ስትፈልግ ምትመጣባት አንተ አልነበርክ እንዴ እንዴ እሷም እኮ ቢሆን እኮ አንተም ፍቅር ለማግኘት ብዙ መስዋዕትነት እንደከፈለች አትክድም አረ በቃ ሲ በቃ ተበቃት ነው ሁሉ ቤዛ በጭራሽ እኔን ልትተወኝ አትችልም አንተ እንደዚህ እንዳትለኝ እሺ ትጣላኛለህ ዛሬም ስራ ይለ ወይ ስራ መፈልግ በራሱ ሌላ ስራ ሆኖብኛል ምን አባሽ እኔ ጋር ስሪሽ ከበጥሽ ወይ ወይ አንቺ አለቀ ሆነሽ ስራ መስራት እንኳን ይቀርባት ኢንተርቪው እንዴት ሆነልሽ ምን ባክሽ አይቶኝ ለስራው አጥቶኝ ማይለኝ መሰልሽ ደሞ መልሶ ይጠራኝ ነው ብዬ ቆምልሻለሁ አይቶ አንገቱን ነቅልቆ ቢሄድስ ምን አልባት ለስራው ብቆ አይደለሽ ማለሽ በየክለቡ ያማረች ስዘያይቶ ሲሆን በቃ ለገጥሽ ቀለሽ እዚህ ቁጭ ብለሽ ከመታላገጭ ወጣሽ ነው ሆምሽና ሰበስብም እንዴ? ነውም እንደ ሙዚቃ ምናምን አመጣ። ስጋባ ጥጉን ይዞ ቆሞ እየጠበቀሽ ስለያየውት ነው? ህውዬ ግን አምረረሽ ተለይሽ ወይስ እንደ ባለፈው ጊዜ ተጣልተን እንታረቃለን ብለሽ ነው? ግን ምን አስበሽ ነው? የምሬን እኮ ነው። ይኸውላችሁ እኔ ነውም እኔ ፈለገ ባፈቅረውም ለፍቅራችን ብዙ ነገር ባደርግም ግን በቃ እኔ በየቀን ይሄድኩኝ እሱን ማባበል ስልችት ነው ያለኝ። ደሞ እኔ በቃ ከዚህ በኋላ ወጣትነቴንም ሆነ ጊዜን በማይሆን ሰው ላይ ማባከን አልፈልግም። ቆያንቺ ግን ልቆጣጣርሽ ማለት ነው ቅናቱ ነው ወይስ በየመክንያት መጣላቱ ነው እንደዚህ ያደረገሽ እንዴ ልቆጣጣርሽ ማለት ነው ብቻ አይደለም ትሪት የሚያረግበት መንገድ ራሱ እኮ ልክ አይደለም እንዴ ልጁን ፍቅሩን መግለጽ ካልቻለበትስ በዚህ ከሆነስ ፍቅሩን የሚገልጸው ብቻ ለማንኛውም እኔ ፍቅራችንን ለማስቀጠል እየበኩሌን ተጥቻለሁ የኔ ፍቅር ፋ ሳስብሽ ነው ደረሽው እንዴት እንደናፈቅሽ ለዛ አይደል እኔን ፍቁን በጊዜ ዘጋውት እኔ ፈጅልኝ አይበቃ እንዴ ነህ ደህነቴ ለሳስብሽማ መፍትሄ ትፈልጊ በራስ ችግር እሷ ምን ታድርግ ለማስተካከል አንዴ ሞክር ያለው በእናንተ መካከል ድጋሚ አልገባም ይኸውልሽ አንቺ አምጥተሽ ልብ ውስጥ እንደከተሽ መልሰሽ አምጥተሽ ከተቻትሽ አትጩህ አንተ ከመጀመሩ ነው ወደድኩሽ አፈቀርኩሽ ማለት የጀመርከው አንተ አይደለህ እንዴ አብራችሁ በነበራችሁ ሰዓት ሌላ ስታየ ነበር ባክሽሽ ያለ ፈታሪ ነው ስለሱ አላቅም አሁን ግን ቤዝን ያስጠነካ ስለሆነ አቁ ይኸውልሽ ሰሚኛለሽ አኔ ያለሷ መኖር አልችልም እሺ ይሄን ደሞ ደጋግሜ ነግሬሻለሁ በቃ እንዴትም ብለሽ አምጫት ናው ምን ነካሽ ተረጋግተሽ ማውራት ነበርብሽ እስከ መቼ ነው ሹሩሩ የሚባለው የሱን ባህሪ ያውቅሽው Thank you.
እንዲያሰሰብሽ አልችልም። ምን ሆነሻል ዛሬ? ከቀድም ጀምሮ ደናት መስኝኝ ፈዝሽ ቁጭ ብለሻል። አረ መቅለስለስ ምንድነው የምትቅለሰለሽ? ምንም ነገር ግን እንዳትል። ምንም አናልሽ ንገሪኝ እስቲ። ናሂ ናፈቀኝ? ድሮስ ካንቺ መች ደና ነገር ይጣበቅና? ቆይሽ እኔ ምን ዳርክ? እኔ እኮ ነገም ብዬ ተለየሁት እንጂ ጠልቼው እንዳልሆነ እናንተም ታውቃላችሁ። አንዴ ደግሞ ወስነሽ ከቆረጠልሽ ከወጣሽበት ባትመለሽ በጣም ደስ ይለኛል። ቤዝ እዚህ ነገር ውስጥ የከተትኩሽ እኔ ነኝ፣ ለዚህ ይቅርታ። ግን እንደማይሆንሽ ራስሽ ነሽ ተናገርሽው፣ ስለዚህ ይብቃሽ። ምን ላድርግ ታዲያ? እኔ እኮ ወድጄ አይደለም። ናፍቀሽኛል የሚለው ዘፈን ምን ነበር? ማን ነበር ዘፋኙ? ፋዘር ደውለው ቆይ አውርቼ እመጣለሁ። መቼስ አሁንም ብር ይበጥስላት ነው። ምን አገባሽ? አበይ እኔም ቤተሰብ ግን ይመቸው፣ ገንዘብ ባይኖረውም ጥግ ድረስ ፍቅር ሰጥቶኛል። የምር ያው የወርድ መውዝሽ ገብቶልሻል። እስከ ወርድ ድረስ ድምፅሽ እንዳንሰማው ነው አሉት። እባክሽ እሱን እንኳን አላስቀርብሽ፣ ፍቅሩ ከኛ ታገኘዋለሽ። አንቺ ግን ምን ሆነሽ ነው? ስንት ሰዓት ሙሉ እንዳስጠበቅሽኝ ታውቂያለሽ? እኔ እንግዲህ እመጣለሁ ማለት ነው። አላስታውስ ህይወት፣ አንድ ይውጡል። ለብቻውን ትቻት አልወጣ። እባክሽ ልለምንሽ፣ አንድ ይውጡልን። ቆይ ለአንቺ መወደድ ብርቅሽ ነው እንዴ? አዎ ብርቅ ነው። ብርቅ ስለሆነብኝ ነው ማንነትህን እንኳን ሳላጣራ ዘቡ ብዬ የገባሁት። እኔ በህይወቴ አንዴ ተወደድኩ መስሎኝ ነበር። አንተ ግን አንዴ ተፈላጊነት እንዲሰማኝ ታደርግና ከዛ ደግሞ ትጠፋለህ። ተራ ሰው መሆኔን ታሳየኛለህ። በቃ ስህተቴን አምኜ እኮ አስተካክላለሁ አልኩሽ አይደለ? የትኛው ስህተት ነው የምናርመው? ከዚህ በኋላ ምንም የምናርመው ነገር የለም። በቃ በቃ ናሆም ይብቃን። የመጨረሻ አንድ እድል ስጪ። የመጨረሻ አይደል? ቆይ እኔ እንለያይ ስላልኩ ነው አይደል እንደዚህ አንገበገበ? የተሸነፍክ መስሎህ ነው አይደለም? በዚህ ይኸውልሽ፣ በቃ ያለፈውን ሁሉንም ነገር እንርሳው። ይሁን ቃል እገባልሻለሁ፣ ከዚህ በኋላ አዲስ ሰው ሆናለሁ። የቱን ነው የምንረሳው? እራስህ ባዶ ሜዳ ላይ ጥለኸኝ ትሄዳለህ። ከዛ ደግሞ የሆነች ነገር ሲጎልብህ ተመለሰ መጥተህ እንደዚህ አድርግ እንደዚህ አድርግ ትለኛለህ። ቆይ ምን አድርጊ ነው የምትለኝ? እኔ አልገባኝም። አረ በዚህ ስም ምንም የምሰማህ ነገር የለም። አሁን አንተ ነው የምትሰማኝ። እኔ እስካሁን ድረስ ካንተ ጋር ቆይቻለሁ። ከዚህ በኋላ ግን አይደለም አብሬክ ልቀጥል ቀርቶ አይንህን እንኳን ማየት አልፈልግም። ነው
ካለበት ግን አንቺ እዛ ሆነን ብንሰማቸው? እስቲ ወረኛ አትሁኚ፣ በኋላ መስማትሽ ይቀራል። ላይቭ የምንከታተለው ይሻላል ብዬ ነው። ብቻቸውን ማውራት አለባቸው። አንቺ ግን አንድ ላይ እንዲሆኑ አልፈልግም ስታይ ነበር እንዴ? ይኸውልሽ ቤዝኛን ፈርታ ለእሷ ያላትን ስሜት እየደበቀች ነው የሚመስለኝ። ስለዚህ አውሩበትና ትወስን። ምንድን ነው እሷ ግን እንዲህ የምታከብደው? ለምንድን ነው ይቅርታ ማታደርግለት? ምን እያልሽ ነው? ስህተቱ እኮ እሱ ነው። ከእሷ ጋር ሆኖ ሌላ ሰው ሲያይ እንዳልነበረ ገና ለገና ከሰው ጋር አየሁሽ ብሎ ልጁን መምታት ተገቢ ነው ብለሽ ታስቢያለሽ? እንግዲህ አንዳንድ ሰው ፍቅሩን መግለጽ ቢችለው በዚህ መንገድ ከሆነስ? ሺ ጊዜ ወደዳት ግን የሚያደርገው ነገር ልክ አይደለም። አረ አምላኬ፣ ወይ እንደ ህዊ ፍቅረኛ የለኝ፣ ወይ እንደ ቤት ሰዶ አሳዳጅ የለኝ። አረ ውሰደኝ ጌታዬ ውሰደኝ። ለስቲ ቡናችን እንጠጣ። አመሰግናለሁ። አረ ችግር የለም፣ ለሌላ ጊዜ ግን ስልክሽን ጠብቅ አድርገሽ እሺ? እሺ፣ በጣም አመሰግናለሁ በእውነት። አሁን ተረጋጊ፣ ወደዛ ነሽ? አሁን እሺ ነሽ? አንተ ግን ትንሽ ለምን ረፍት አታደርግ? ስራ ቁሜ ረፍት ከወሰድኩማ ሌላ ትርፌ ማሰቢያ ጊዜ አገኘው ማለት ነው። አሁንስ እየሰራ ይመስላል እንዴ? እዛ ስራ ቦታም እዚህ ቤትም እኮ በድንን ካሸከምከኝ ቆየ። ታላሰው ልቤ ውስጥ የሆነ ነገር አስቀምጣ በቃ የማይሆን ሰው አደረገችኝ። ቆይ አንተ ከስተት አትማርም እንዴ? ጓደኛዋን ደብድበህ እንደተለየች እያወቅ ድጋሜ ስህተት ለመስራት መምጣት ቀናዋ እንዴ? በቃ እኔ ከሌላ ወንድ ጋር እንድትሆን አልፈልግም። በጣም ወዳታለሁ። ከመቼ ጀምሮ? እኔ ሳቅፊ ስትነሳትና ስታባረራት እንጂ ፍቅር ስትሰጣት አይቻለቅ። እኔ ራሴ መቼ እንደዚህ እንደምወዳት አወቅኩና ታቃለ። በቃ እኔ ከሌላ ወንድ ጋር ስትሳሳቅ ምናምን ሳያት በጣም ነው የምቀነው። እንዲህ ስትተቃቀፍ ምናምንማ በቃ ልቤ ሊፈነዳ በቃ የማላውቀው ነገር ውስጥ ነው የምገባው። እኔ እንጃ፣ እኔ ይሄ መውደድ ብቻ አይመስለኝም። ብቻ የጤና ያርግልኝ። ትላንትና እኮ ድንጋጤ ሆን ምን ሳላውቀው ስምን እንኳን ሳልጠየቅ ሄድኩ። ቤዛ እባላለሁ። ሚኪያስ፣ እዚህ ሰፈር ነሽ እንዴ? አዎ፣ እኔ እዚህ ሰፈር ነኝ። ኦሆ፣ በጣም አሪፍ። በይ ታላ ምዝኛለሽ፣ እኔም ለሰፈሩ አዲስ ነኝ። ስልክሽን ስጭ ሚስቲ። ደስ ይለኛል። ደስ እንገናኛለን። ደውልሽ። መልካም ቀን። ማን ነው እባክሽ? ትላንትና እኮ እሱን ነው ስልክ የተቀበለልኝ አልኩሽ ልጅ። እና ስልኩን በማስመልከት ስልክ እየሰጠሽው ነው? ለሰፈሩ አዲስ ነኝ ብሏል። እንግዲህ እስኪ ታላምጅኛለሽ ብሏል።
ያን አሁን ተብዬሽ አይቶ እንደባብ እንዳይቀጠቅጥልሽ ብቻ። እስኪ እሱ አንድ ነገር አደርጋለሁ ይበል ከዚህ በኋላ ብቻ እኔም ለቀው መስሎሻል አሳየዋለሁ። አረ እባክሽ እስከዛሬ ምን እንዳደረግሽ ምን ታረጊው ነው? እባክሽ አንቺ ትቀልጃለሽ ነሽ አሁን እንዴ? ለምን ናሚና ቢዛን ላንዲና ለመጨረሻ ጊዜ አናስተርቃቸው? ቢኒ እኔ ሰላናው ማታወረን ቢያለው እልሽ እሷን እንዴት ይዟት ነው እንጂ እኮ በጣም እንደምትወደው አንቺም ታውቂያለሽ። እኮ እንደምትወደው ስለማወቅ ነው በራሷ ተወስን ቢኒ ተቋት ጥፋቱን አመን አይደል? ይቅርታ ጠየቃት። እኔም ቢሆን እኮ ጓደኛዬ ሲጎዳ ዝም ብዬ ማየት አልችል። እሷም እኮ ለኔ ጓደኛዬ ናት። ስለዚህ ራሷ ተወሰደ። እኔ እናንተ ከዚህ ውስጥ ነው ጠይኔ ፍቅር። እሺ ነገሩን ብዬ ነው እንጂ አንቺ ካልሽማ መቼስ ምን ይደረጋል? እሱ ፈጣሪ ሆኖ ግን እንደምንም ብለን እነዚህ ልጆች ብናስማማቸው ለኔም ላንቺም ሰላም አሪፍ ነው። እኔ ይመስለኛል መቼስ ቤዛ እንደሌለ ታውቃለህ። አውቃለሁ። አንቺን ፈልጌ ነው የመጣሁት። እኔ ለምን? ቤዛ ደህና ነች? ደህና ናት። ይቅርታ ልላት ስደውል ብሎክ አርጋኛለች መሰለኝ፣ ስልኩ አይሰራም። እባክሽ ይቅርታ እንድታደርግልኝ አድርጊልኝ። እኔ አስቤው አይደለም ስሜታዊ ሆኜ ነው የመጣኋት። ምን የመጣኋት? መቼ ነው ደግሞ የመጣኋት? አልነገረችሽም? የጠየኩህን መልስልኝ። ትላንትና ነው። አንተ ግን አታፍርም? እንዴት የምትወዳትን ልጅ አፍህን ሞልተህ መጥተዋት ትላለህ? አንተ ግን መቼ ነው እንደምታድገው? እውነቴ ነው እምልልሻለሁ። እኔ አስቤው አይደለም፣ በቃ ድንገት ስሜት ይሆኝ ነው የመጣኋት። አረ ፈር በእናትህ። አስታርቂም ብለህ ደግሞ ትመጣለህ እንዴ? እንደውም ልንገርህ፣ ቤዛ ሌላ ሰው ጠብሳለች። እርምህን አውጣ እሺ? ምን እንዴ? እንዴት? አዎ ነገርሽ ግን በእናትሽ መቅደላ ራሴ ደክሞኛል። ቤዛ ታውቂያለሽ እኔ መምከር አልችልበትም። ቢሆንም ህመሙ የሆነ ውሳኔ ከመወሰንሽ በፊት እንደዛ ማድረግሽ በጣም ጥሩ ነው። እሺ መቅዲ፣ እኔ ምንድን ነው ማድረግ ያለብኝ? እኔ እኮ እሱ እንዳይጎዳ ብዬ እንለያይ ሲለኝ እሺ ስል እንመለስ ሲለኝ እሺ ስል ኖርኩኝ። እኔ በህይወቴ ለመጀመሪያ ጊዜ ነው እንለያይ ያልኩት። ግን አሁንም ቢሆን ፈልጌ አይደለም፣ አሁንም ቢሆን ወደዋለሁ። እሺ እኔ ምን ላድርግ? ቤዝ መኝኝ፣ በጣም ጥሩ ውሳኔ ነው የወሰንሽው። እንዲቆርጥለት ብዬ ሌላ ወንድ ይዛለች ብዬ ነግሬዋለሁ። ደግሞ አንቺ አምሻል እንዴ? እንዴት እንደዚህ ታለች ጭራሽ? እና እንደዛ መጥቶሽ ዝም ልለው ነው? ገና ልላቀቃትም፣ ገና እሰራለታለሁ። ታያለሽ ደግሞ ባልበቀለው። ምንድን ነው እሱ? ምን ሆነሃል? ቤዛ ሌላ ወንድ እንደጠበሰች ህይወት ነግራለች። ኧረ አልነገረችኝ። ስለ ወንድ ነው እንዴ የምታወራው? ማን ነው እሱ? ባቆም ማገድዬው እስር ቤት ገባ ነበር። ሰውዬ ትንሽ ተረጋጋ እስቲ። እስኪ ከራስህ ጋር ሁን፣ ራስን አዳምጥ። ሌላ ወንድ? ለማንኛውም ሽንቼን ልሽናና ልምጣ፣ እናወራበታለን። መጣ
ስማት ቆይ ማናት ይቅርታን ተወውቃለ ተታቀኝም ትፈልጋለ እንዴ ሞት ካላማረ በቀር ሁለተኛ ከሚስቴ ጋር እንዳለሽ እስከማቆ ድረስ ማንንም ለደረስኩ አይመስለኝ ሰው ሳትሳሳት ቀር ዳግመኛ አሁን አብራህ ከነበረችው ሴት ጋር ባየው ለልክ ነው ማስገባሽ ያኔ ልክ መሆኑን ታውቃለህ ፖርታል ነበርም እና ወክ ያርኩ ነው የመጣሁት ለዛ ነው የመሸው ከወኩ ጋር ሚቲ ነበር አንቺ ቡዳ እኮ ታዲያ ምን በትራንስፖርት ታሰበልሽ በሚኪ አታሰብም እንዴ በቃ አንቺ ልጅ ከዚህ ልጅ ጋር አመረርሽ ማለት ነው አረ ምንም ነገር የለም እናንተ ተረጋጉ where just prince እንደዚህ የተባለ ነው ፍቅር ምጀመረው ለሆምስ ማነው ደሞ በዚህ ሰዓት እንደዚህ በሩም የሚያንኳኳ ታለች ማዚ አስቀመከው ሰው አለ እንዴ ቆይ እንዴት ብትነቀይ ነው እኔ ከዛሬ ነገ ተመጣለሽ ብዬ ስጠብቅ እሷ ጭራሽ ከሌላ ወንድ ጋር ትሄዳለች መለያየታችሁን አትርሳ እንጂ ከፈለገችው ሰው ጋር መሆን የምትችል መሰለኝ ደሞ ይኸውልሽ የምትመካበት ጓደኛዋን ፊት ለፊቷ ካልደፈውላት ምን አለበኝ እኔ ናሁም አይደለሁም እሺ አድርጌው ነው ማሳያችሁ ትሽ ወረኛ ወንድ ልጅማ ሰርቶ ነው የሚያሳየው እንዳንተ ወሬ ብቻ አይደለም አጭ ልሽክ ማን ነው? ይሄ አንቺ ጉድ ነው ሌላ ማን ይሆናል በዚህ ሰዓት? ዴ ቆይ እሱ ልጅ ምንድነው የሚፈልገው? እኔ እንጃ በዚህ ግን ከቀጠለ ይሄ ልጅ አማኑኤል መግባት ያለበት ይመስለኛል። ጤንነቱ ራሱ እያሳሰበኝ ነው። ይሄው ግን ሻንቺ ቢያንስ ለምን አትተባበሪኝ? እንዴ ለቢኒ ሂጅና ንገሪው እኔን መከታተል እንዳቆም ይንገረው። ዲያውን በጣም ነው የሰለቸኝ እኔ። ነገውኑ ለቢኒ ነግረዋለሁ። ዴ ቆይናውም እየተደ ነው ሰሞኑን አላየሁትም ምን አክሽ እሱ ከራሱ ጋር እኮ አይደለም መጣው ብሎ ይወጣል በዛው ብን ብሎ ይጠፋል እኔ ግን በዚህ ነው ነገር እንዳያረጋት በጣም ፈርቻለሁ ምን ያረጋታል ብለሽ ነው ፍቅር እኮ ነው እንደዚህ የሚያረጋው የሱ ባሰ እግር በእግር እየተከታተለ እኮ ነው ከሰው ጋር ዳቶ ነው ያደረጋት አረ ፍቅር የሆነ ነገር በለው ምን ልበለው ፍቅር እጄም እንደማይሰማኝ ታውቂያለሽ አውቃለሁ ግን እሷም አትፈልገውም ስለዚህ ራሷን ህይወት ትኖርበት በቃ ይተዋት እሺ እንግዲህ ሲመጣ አወራዋለሁ አው ፍቅር በግዳጅ አይሆንም ይተዋት በቃ እሷም የራሷን ህይወት ትኖር እሱም የራሱን ህይወት ይኖር በቃ አንቺ ግን ምንድነው እንደዚህ ሽንትሽን ገትረሽ ለሷም ትከራከሪ እንዴ ቆይ ግን የዘውዬ ገን ይምደይ ይፈልገው ለምን የሚከታተለኝ ታቋልክ እንዴ አላላቆ ባለፈው ሳምንት መጥቶ ከሚስቴር አቀልኝ ምናን ብሎ ፎክሮብኝ ሄደ ታቂያሉሽ እንዴ አው ፍቅረኛዬ ነበር አንቺ ከመጪበት ነው አንዴ በጣም ይቅርታ ሚኪ ማለት እንደሚከታተለኝ ምናምን ቀድሜ መንገር ነበርብኝ በጣም ይቅርታ አረ ችግር የለው ፍቅር አይደለ ፍቅር ደሞ ውግር ያረጋል እዚህ ሆና ለሚከታተለኝ አሬሱ ከዚህም በላይ ነው ማለት ማለትማ በቃ እኔ ከማንም ወንድ ጋር ማይታይ አይፈልግም ከማንም ሰው ጋር እንደሆነ አይፈልግም ዴ ከኔ ጋር ያያቸው ሰዎች በሙሉ ያስፈራራ እየደበደበ በቃ እኔ ምን ማረክ እንዳለብኝ ግራ ገብቶኛል ሚኪ ባክን ተጠንቀቅ አንተን ራሱ የሆነ ነገር እንዳያረግ አረ ችግር የለው አታስቢ
ቅባት ምንድነው ለሁን እምትባለውን አሰማም እንዴ አብራታቱን ስለ ጭራሽ ታውደለልልኛል እሷ ከኔ ጋር እንዳትሆንስ ካላለችኝ ድረስ ከሷ ጋር መሆኔን አላቆም ምንድነው የምትፈልገው ሰማኛለህ ለሁን እኔ እዚህ ጋር ምንም አይነት ችግር እንዲፈጠር አልፈልግም በቃ ዞር በልልኝ ከዚህ ጋር ተወኝ እኔ ሙሻ ማለክ ሳላስገቡ የተማረ አንተን ብለህ አንተ ምንድን ነው ያንከው? እንዴ? አንተ የምትደበድባቸው ሰዎች ሲያልቁ አንተ ራስህ ተደብድበ መጣ? ቀለድክ ማለት ነው? ምንማ ካልሰራውለት ሁለቱንም ነው ጉድም ሰራቸው ቆይ። ቆይ እነማን ናቸው እንዴ? ከማን ጋር ተጣልተ ነው? አንድ አለ በእናትህ እዚህ ቤዛ ስርስር የሚል ልጅ። ቀደምኩ ስል ቀድሞ አይመታኝም? አየህ መቅደም ብቻ ሳይሆን መቀደምም እንዳለ አስተማረህ ማለት ነው። ለነገሩ አንተ መቅደም መቀዳደም የምታቀው ሩጫ ላይ ብቻ ነው። ምን አለ በለኝ ይውል እኔ ካልሰራውላችሁ በቃ እኔ ሰው አይደለሁም ናውን ብላ አትጥረኝ። ቆይ እስቲ እንዴ አራሳ ከንበል እንዴ እስቲ ትንሽ ነው ሱማ። ቆይ አንተ ለምን ትንሽ አትረጋጋም እንዴ? ሰከን ለምን አትልም? አባቱ ሲነገሩ አይሰማም እንዴ? በቃ ለምንድን ነው አብሯት የሚሆን? አንተ ከቤዛ ጋር አየሁን ሰው በሙሉ መደባደብ ነው እንዴ ስራ? እንዴ አንተ ለምን ትንሽ ሰከን አትልም? አንቺ ምንድነው የምትጎራደጂው? አትቀመጭም እንዴ? ይሄ ነው የሚባል ሰው ይያ ያለ ምንን ተቀመጥኩት? ደሙ ምን አደረገ? ደቀድም እኔና ሚኪ ሆነን ሚኪን መጣ ባክሽ ሚኪ ቀደመውና ነው ምን መጣው? ሰየት አባቱ ለጉልበተኛም ጉልበተኛ እንዳላሳየልኝ እሺ ታታስደርጊው ማን ነበር? አንቺ ምን መቀባጥሪው? የምሬን ነው ካያት ወንድ ጋር ሁሉ አንድ እንደሚደበደባቸው ለሱም ተራው ደረሰለታ ምን አለበት ቅጥቅጥ ባደረገልኝ ገና ነውም ተቆርጦ እንዴ ያላቅም ፊቱ ላይ ነው ተበቦክስ ያለው። እኔ ምን ማድረግ እንዳለብኝ ራሱ ጨንቆኛል። ለምንድን ነው የሚጨንቅሽ ደሞ? መቅዲ ደሞ ምን ሆነሻል? ምንም ብንለያይ እኮ ያሁንም ቢሆን ነው ምን ወደዋለሁ። በቃ አንቺ ምንም አታስቢ፣ እኔ ቢኒ ጋር ደውዬ እጠይቀዋለሁ። ጣዋትም ማታም አላየዋትም። አረ እባክሽ ተያት፣ ማታ ስደውልላት ምን ብላ ቴክስት ብታረግልኝ ጥሩ ነው። ከሚኪ ጋር
ከከተማ ወተናል ይቅርታ ስላልነገርኳችሁ አትገርምሽ በዚህ ይመቻት ለማንኛውም በቃ ነው ወደ ስራ ልሂድ እሺ በቃ ቻው እሺ ቻው በቃ እንዴት ዋልሽ? አስራብኩሽ አይደል? አይዋ ምግብ ይዤልሽ መጥቻለሁ። አይዞሽ አትፍሪ፣ አሁን እኮ እኔና አንቺ ብቻ ነን ያለነው። ኒኒኒ ናት። ሰማሁሽ። ጉረሺ ድነው ነው አሁን ምንድነው ያደረከለው ፍቅሬን እየገለጽኩልሽ ነው ፍቅሬን እየገለጽኩልሽ ዴ ቆይ ከመቼ ጀምሮ ነው አንተ እኔን ይሄን ያህል ወደድከኝ ዴ ከኔ ጋር ሆነክ እንኳን ሌላ ሴት ያያ ያለበት እንዴ ኖርከው ዴ ቆይ ይሄ ሁሉ ፍቅር ከየት ነው የመጣው ጭራሽ እኔን እስከማገት የማይደርስ ፍቅር ከየት ነው የመጣው ነው ወይስ እኔ እንደለያይ ስላልኩ ነው እንደዚህ የምትሆነው ነበርን ለያያልከኝ ሁለቴ ሶስቴ አራቴ በደበረኝ ሰበብ እንለያያልከኝ ቀን ቢቆጠርማ ለመቁጠራው ሳደግታል እንዴ ቆይ እኔን ለያይሳልኩ ነው ምንድነው ተረጋው ዴ ስንቴ ነበር አንተ ብቻ ሜዳ ላይ ጥለኸኝ ሄድከው በጣም የሚጣፍጥ ምን ነበር አመለጠሽ ነው መባከር አባከን ቢያንስ የሆነ ጊዜ ላይ ኩን ወደድ ነበር አይደል? አባከን ስለነበረን ጊዜ ስትል አባከን በዚህ መንገድ አንቋጨው አባከን አባከን በቃ አልቀቀኝ ቤዛ ዲቋይ ለምንድን ነው የምትንቂኝ? አቃለው በቃ እሺ እንዳንቺ አልተማርኩም እንዳንቺ ተስተካከለ ህይወት የለኝም ሰው ግን سنለያይ ተገለጠልኝ እንጂ አብረንም ይያለን ተነቂ ነበር አረለ ነው አረ ደሙ ያንቺ ሲገርመኝ እነዛ ጓደኞችሽ ልቀት እንዴ በቃ ሰው ይለያያል አንድ አይደለም እንኳን ፍቅረኛ ሆኖ ተጋብቶ ይለያያል ግን ተከባብሮ ሳይናናቅ ነው ይለያየው ገብቶሻል አረለም ልሽ እ እንደዛ ስለምንሽ እኮ በቃ እሺ ብለሽ እኮ ነበር መቀበል የነበረብሽ እንዴ ማን አንቺ እኔን እንዴት ስትንቂኛለሽ ማን ስለሆንሽ ቆይ ማን ስለሆንሽ ነው እኔን የምትንቂኝ ታዲያ ምን ላርጋ አንቺም ቢንሽ ጋር በዚህም ደሞ ሚኪዋ ጋር ሄዳለችና ታዲያ ነው የትሄዳለው አረረ ከማለት እንደኛ መጥበስ ነው አረረ ማፍቀር ማይቀርብኝ አፍቅሬ ከመቃጠል ቢቀርብኝ ያሻለ ምን እናቃጠላለሁ ብለሽ ታጠፍሽ ነው ታዲያ የኔ ምለው ሰው ከፕላኔት ላይ እስኪመጣ እስከዛ ድል ይጠብቃል በዚህ ደውልች ምን ተደውላለች ግሩፓችንም ላይ ቴክስት አላደረገችም ቢመቻት ነው በቃ አው መሰለኝ ይመቻት በቃሽ እሺ ምን ያይሽ ነው እልም እያልክ ተመጣለህ አይደል? የት ሄደህ ነው?
ايتي دادو بدو عندي سوقن كبتاتك سوقونو مرستوال تاوقوال نياو طارو موت لايكو سلالونكو نو لزانو منو بيزاس ها بيزا منو نيت ارا منو مارو نيتيم سلا سوورتهم هيدهم ماتاك بيي نو او بزو لفاو طاركو አሮንም ጊዜ ልስጣት ብየኩ አረ ጎሽ አው በዚህ ሐሳብ ነው የምስማማው የኔናት ብሎ ድርቅ ብሎ ከመቀመጥ አንዳንድ ጊዜም የራስን ህይወት ሆኖ መኖር ይቻላል አይሻልም አይደል አይሻልም አጥቅም አሁን ንሳት ፍቅ እንዴት መራቀን ባጣረክ ትልቅ ሰው አሎ ብቲ ግን ይኸውልሽ ከዚህ የከፋ ነገር ነው ማደርግሽ እሺ አጮይማ አሽ ምን ፈልገሽ በእናንተ ከዚህ በኋላ ይሄን ፕላስተር አታርግብኝ ያፈነኝ እኮ ነው ካልጮሽ አላረግብሽ አጮይ እሺ እጮሃለሁ እይ ሌላ ለማምለጥ ምናምን ሞክራለሁ ብቲ ሌላ ነገር ውስጥ ነው መንገቦሽ
بيزي اونلاين لات جيبي انا باركش بولت ችግናት ገርምሽም መጣለሽ በጣም በጣም ለራ ጉደኛ ናት በጣም በጣም ትገርማለች እንጂ ቤዝ ግን አላበዛችሁም እቺ ደሞ የማያስጨንቅ ነው የሚያስጨንቅሽ ከሚኪ ጋር ነኝ አልቻለ እንዴ በቃ ስልክ ዛክቶ እስከመጥፋ ድረስ ስፈልግ ብቻ ነው እንዴ ሷ ቴክስት የምታደርገው ያው ሲታረቁ ታቂያቸው ይላል እንዴ ስልክ እስከመጥፋ ድረስ እናቴ እኔ በጣም ብዙ የሚያስጨንቀኝ ነገር አለ በዚህ ሰዓት እኔ ስለነሱ ማሰብ አልችልም ወራኛ ማን ይሞት እንደው አንቺ ስራተሽ ነው ማሰብ የጀመርሽው ማለት ማሰባችሁ የሚያልሽ እንደሆነ ብቻ ለማንኛውም መጣው ዘደርሽ ምን ፈልገህ መጣ? ቤዛን ፈልጊያት ነበር። ቤዛ እንደሆነ ዘይለችም። ውስጥ ገብታ ነው ጠፋችብኝ እኮ። መንገድ ላይ ማላያትም ስራ ቦታ ምድኩ የለችም። ሰማኛለህ ነው? ይኸውልሽ ቅድስት አጥፍቻለሁ ያቃለሁ። ግን እባክሽ ልለምንሽ ይቅርታ እንድታደርግልኝ አድርጊና በቃ አንዴ አግንጫት ላውራት። ትሰማኛለህ? ይፈልግሽም በእኝ ሰማሻለሁ ቅድስት ይኸውልሽ እባክሽ ተለመኝኝ ይኸውልሽ አንዴ ብቻ አግንጫት ላውራት ናሁም እርምህን አውጣ ቤዛ ከሚኪ ጋር ከከተማ ወጣለች ከሱ ጋርም ፍቅር ጀምራለች አንተም እዚህ የተመላለስ ጊዜህን ከምታጠፋ የራስህን ፍቅር ነገር ብትጀምር ይሻላል አለበለዚያ እዚህ የመጣኛን ስራ አታስፈታ ጓደኞች ሰላም ብለውሻል ቆይ ለምን አለቀኝ እኔ ቆይ እንዴ በቀላሉ መላቀቅ አለ እንዴ እኔና አንቺ እኮ ብዙ የምናወራው ብዙ የምንጓየው ነገር አለ እኔ ምንም ነገር አልፈልግም በቃ እኔ አሁን ወደ ቤቴ መሄድ ነው የምፈልገው እሺ ቤታችን አይደል እኔና አንቺ እኮ አብረን እንድንኖርበት ነው ይሄን ቤት የተከራየሁት ግን አትረጂኝ እኮ በጣም ማፈቅርሽ ደግሞ አቃሉ አንቺም እንደምታፈቅ ቱ ውሻ ሲጀምርኝ አንድም ቀን አፍቅር አላቀም እሺ እና አንቺ የምታፈቅሩ ያ ሚኪያስ ተብይሽን አው ሚኪ ነው ማፈቅር እሱ ሁሉ ነገር የሚፈቀር ሰው ነው እንዳንተ ደደብ ደነዛ ዝም በይ ሁልሽ ከፈለግሽ ደግሞ ሚኪያስ ተብይሽን አጋድምልሻለሁ እሺ ታጋድማል ባለፈው መቼም አጋድማለሁ ብለ የደረሰብህ ነገር ምትራስ አይመስልኝ ሁልሽ ማልፈልገውን ነገር እንዳደርግ ያስገድድሽኝ ነው ከፈለግሽ ሁልሽ አንጥልጥይ ይዤልሽ መጣለሁ ዛና ሁም ላይ ይሄን ያርት ጨክንበታለች ቢዚ ያስብያለቅ እስከመቼ ተለማምጣው እሱ ለመቀየርም ፍላጎት የለው አይ አሁንማ በቃ እሷ ስትጨክንበትና ስትቀጣው እኮ ተቀይሯል እንዴት በመጣ ቁጥር እሱ ራሱ ባደረገው ነገር እየተጸጸተ ነው የሚናገረው
أي نان توين روتش متفرغ جوتن نقدر سينت تك باتشو بتشانو أمي جاباتشو يعني من نون ده زيبي جابو أي فكر هنا جارو كوبك عندي هون مش من يان مدرسة مال لكن إنن شيء لم تدنو غراسة تشين كذيل ولا لم تدنو كذيل مات ساتشين ولا يا سطحان عندي كان زي بلاي فرلك قا عندي لما إنك كتما وتقابلن زنابلنا من مدرسة إيه مي اسمع ما نصابنا يونت يونت إني سأبغى الفلك، بالفهم سلدرس كبيني درس كوب. إكربلي، إكربلي يوند مي، أنا كفلك يا رجل، فكر نوند زاندون مي هذا الجي. ديم نونال، تنس إنجي، تنس. أنا إكرسات لني ما رن نشل. إشي تنس تنس إشي. ونا ثنا؟ أو تنس إكربلي يا رجل. أنا ما مسكنا ولد مي. كذي بوها لقى لما تودا سيت بفكر إنجي بدو لام ميون نجاري لمشي. ونا ثنا نوند زام هذا الجالنا بربيني. كالاس شجركو شايبونا يالن بنجوت تشالا فاري مسدي شالوندي هاو فاري نك شنتا لذي كونو اندو اندوچو اندا تاورا اني نزي اسرم متاسقايي دمو اسايحالو شي كزي سوطا من اندا ماراغ تايال من تاري بزا ميكي تبيش تاسدبدبي لانتا ني بقاحالو شي اسو اجن انكون يامس اي دو نو نو ماسيش ميكي تبيش الميت عندك أتكلم. وشة يا ترى كم كناش؟ أشيء سرعت شناجي. أنا زيك أنا لك على. نعم تفصلني يا. أنا أقول لك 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 فانشي ماشي تروني ان شاء الله اش كاينم كنت تاني بقام يدنا تزمنو
ቢሽ እኔ ያደረኩት መረጋጋት ስላቃተኝ ነው። ታፈቀረሽ ልቤን ካሳየሽ ትለሽኝ ትጃለሽ ቢይፈራው ቺብስ ነኝ ጠልቼሽ አይደለም ኩኒ በጣም ማፈቅርሽ። እንዴት እንደዚህ ታስባለህ? አላቅም ቤዝ እየወደድኩሽ እንዳልወደድኩ ያስመሰልኩት በቃ ማጣሽ ስለመሰለኝ ነው። አያ አይደለሁን ምን ያህል ነገሮች እንዳበላሽ ታቃለሁ። አቃለሁ ቤዝ ረፍቷል ክንመኝ ያላንቺ መኖር አልችልም። እዚህ አላ ያላንቺ ባዶ ነኝ። ባክሽ ሲሲብሪ ታለሽ አንቺ ብቻ አንቺ አንቺ ብቻ ባክሽ ቅርብ እዚህ ቅርብ ከተውሽኝ ሞትብሻለሁ እባክሽ አትተኝ። ምን ነበር? ምን መሰለ ፖሊስ? ስነ ስርዓት ፖሊስ አይባልም። እኔ የተከበርኩ ማረግ ያለኝ ሰው ነኝ። ኢንስፔክተር መኮንን እባላለሁ። እኔ እሱ ጉዳይ አይደለም። የመጣሁት ጓደኛዬ የድሮ ፍቅረኛው አግቶ ወስዷታል። የሆነ ነገር ሳይደርጋት እንድረስላት ልልህ እንጂ። እንዴት ነው የምታወሪው?
ስነ ስርዓት አልተማርሽም እንዴ አንቺ ልጅ? አንቺ ተይ እንጂ። ይኸውልህ ኢንስፔክተር፣ ጓደኛችን ታክታ በጣም ጨንቋት ነው። ይቅርታ። መቼ ነው ይሄ የሆነው? አራት አምስት ቀን በአካል ካገኘናት መታገቷን ግን ያወቅነው ዛሬ ቴክስት አድርጋልኝ ነው። እንዴት እስካሁን ሳታመለክቱ? ለአንድ ለሁለት ቀን ከከተማ ወጥተን ነበርና ከዛን ስንመለስ ቴክስት ላከችልን። ከእሱ ጋር ታርቅ ያለውና ከእሱ ጋር ነኝ ብላ ቴክስት ላረገችልን። ይኸው ቴክስቱ። ስልክ አልተደወላችሁ? አስፈላጊ ካልሆነ ስልክ ደውላልን አታውቅም። ለዛ ነው የግሩፕ ቻት ከፍተን እዛ ላይ የምናወራው። እኔ ያልኩሽ ስልክ አልተደዋወላችሁም ወይ ነው። አንተ ቆይ ምንድነው ችግርህ ከኔ ጋር? እየነገርኩ አይደል እንዴ አስፈላጊ ካልሆነ አንደዋወልም ቴክስት ነው የምንላላከው እያልኩህ እኮ ነው። ውጪ። ለምንድነው መውጣው? ሴትዮ ስራ ይል ስራበት ውጪ። ዴ እውል ኢንስፔክተር ምንድን ነው ያላችሁት? ምንድን ነው? ጓደኛህ እኮ ጉድ ሰራን። ማን ነው እሱ? ቤዛን እኮ አገታት። ማን ነው? ምንድን ነው የምታወሪው? ያ ናሆም ነዋ። ይሄ ውሻ ምን እያልሽ ነው እንዴ? ናሆም እንዴት እንደዚህ ሊያደርግ ይችላል? ዛሬ እኮ ከኔ ጋር ነበር። አንድ ነገር ያድርጋትና ገና አንላቀቃትም። ገና ብዙ ደረጃ ነው የምንዳረሳት። ወይ ጉድ! አሁን ይሄ ከኔ ጋር ምን ያገናኘዋል? እሺ አሁን ዴ ስለማንኛውም አንቺ ተረጋጊ። በቃ ቆይ እኔ ውስጥ ገብቼ ላናግረው። ተረጋ በይ። መሰለሽ የመጀመሪያ ስራችን መረጃ መሰብሰብ ነው። መረጃ ለማስረጃ ምንም ሊሰራ አይችልም። ምንም መሰብሰበው ማስረጃ የለም። ማወቅ ያለበት እሱ ያለበትን ቦታ ብቻ ነው። ያለበትን ቦታ ለማወቅ ራሱ ማስረጃ ያስፈልገዋል። እንዴት አድርገን ቀለል አድርገ ያሰብከው? ቢኒ የሆነ ነገር አድርግ እንጂ። ኢንስፔክተር ይሄ ይኖርበታል ብለን የጠረጠርናቸው ቦታዎች እነዚህ ናቸው። ጥሩ፣ በደንብ ለማየት እንሞክራለን። ግን ፎቶ ማግኘት እንችላለን? አዎ አዎ፣ ይኖረናል። ይሄ በቅርብ የተነሳችው ፎቶዎች ናቸው። ጥሩ ጥሩ። ነገ በጠዋት ስራችንን እንጀምራለን። ጠዋት? አሁኑ ነው መፈለግ ያለባችሁ። መደወላን አውቆ ሲጮህባት ሰምቻለሁ። አሁን የዕለቱ ተረኛ ይሄ ሊሰራ አይችልም። ሂዊ ትንሽ ተረጋጊ። ይሄ እነሱ ስራ መሰለኝ። ይቅርታ፣ እንዲህ ውጭ ላናግርሽ? ምን ላድርግሽ? እንዲህ እኔ እኮ ፍቅርሽ በቃ ራሴን እያሳተኝ ነው። በዚህ ልክ መውደድ አይደለም መውደድ መቻሌ ራሱ በጣም እያስገረመኝ ነው። ይቅርታ፣ በቃ እባክሽ ይቅርብኝ። ለምን ትንሽ አትረጋጊም? ተረጋጊና ተኝ በቃ። እኔ ነኝ እዚህ ጉድ ውስጥ የከተትኳት። እኔ ነኝ ከናሁን ጋር ያስተዋወቅኳት። አንቺ ስላለች ነው እንዴ የሆነው? ባትወደው አብራ ትሆን ነበር እንዴ? ተወይም ቢኒ፣
እኔ መረጋጋት ማሰብ ማልችል። ሂዊ አንቺ ስትረጋጊ እኮ ነው በዛንም መርዳት የምትችዩ። እኮ ለምን ወተና ፈልጋቸው? የት ብለን ምንም እናቀው ነገር አለና። ማገኛ ካልል እንዴ? ሚወልበትና ሚያርበትን አንተ አታውቅም? ሂዊ ለምን ትንሽ አትረጋጊም ግን? እንዴ ነው መረጋጋው? ለስሙኛ ጓደኞቿ አለን አይደል? ያለችበትን ቦታ እንኳን አናውቅም። ምን እያሳለፈች እንደሆነ እኮ አንዳችን እንኳን አናውቅም አይደል? አሁን ምን ማድረግ እንዳለብን ነው ማሰብ ያለብን። ምን እናድርግ? እሺ ንገሪ፣ ምን እናድርግ? እንግዲህ እስካሁን ባደረግነው ፍለጋ ናሆምን አየነው የሚል ግለሰብ እስካሁን አላገኘንም። እንዴት ሁለት ቀን ሙሉ ምንም ነገር አላገኘንም ትላላችሁ? የተቻለን ሁሉ እየሞከርን ነው። መቅዲኔ በጣም ጨንቆኛል። አይዟችሁ፣ ጓደኛችሁ በሰላም ወደ ቤቷ ትገባለች። ሌላ ተጨማሪ ቀን ካጠፋን እመነኝች ልጅ አትመለስም። እሺ ምንድን ነው መፍትሄው? ክትትላችን እንደቀጠለ ነው። አይዟችሁ፣ ቤዛ በቅርብ ቀን ትመጣለች። ግን አንድ ነገር ልጠይቃችሁ። ናሁም ስለተባለው ግለሰብ የቅርብ ጓደኛ የምትሉት ሰው አለ? የምታውቁት? ያለ አለ። ምን ያሽ ነው? ስሙ ማን ነው? ቢኒያም በቀለ። አድራሻው? አድራሻው እዚሁ አዲስ አበባ ነው። አብሮት ነው የሚኖረው። አብሮ ሳይሆን አንድ ሰፈር አካባቢ ናቸው። ስለዚህ እሱ ያለውን ስለ እሱ መረጃ ያውቃል ብዬ አስባለሁ። በቅርብ እናገኘዋለን። አዎ በቅርብ እናገኘዋለን። ጓደኛ ለመጨረሻ ጊዜ ወይት? ከሁለት ቀን በፊት የት አካባቢ ነበር ያየው? ሱቅ መጥቶ ነበር። የማደርሰው ቃ ስለነበረኝ ለተወሰነ ሰዓት ሱቅ እየጠበቀልኝ ነበር። ጓደኛ ላይ የተለየ ጸባይ፣ የሆነ አዲስ ነገር ያየህበት ነገር አለ? አዎ፣ ሰሞኑን ትክክል አልነበረም። አርፎ አይቀመጥም፣ ይቁነጠነጣል። መጣው ብሎ ወጥቶ ቆይቶ ይመለሳል። አብሮት ያለው የቅርብ ጓደኛ አለ ብለህ ታስባለህ? አረ በፍጹም፣ ጓደኛው እኔ ብቻ ነኝ፣ ሌላ ሰው የለም። እሺ፣ እናመሰግናለን። እንደ ተጨማሪ ጥያቄ ስትፈልግ እንጠራለን። እሺ፣ እናመሰግናለን። ከቤዛ ጋር ለመዝናናት ሄዳችሁት መቼ ነው? አረ ከቤዛ ጋር ለመዝናናት የትም ማለት ነው። እንደውም ካየኋት እኮ ቆየው። ቤዛ ግን ከአንተ ጋር እንዳለች መልእክት ልካለች። አረ እኔ ስለምንም መልእክት እንደሆነ የማውቀው ነገር የለም። እሺ፣ የቤዛ የቀድሞ ፍቅረኛ ጋር ግጭት ነበራችሁ? ከቀናት በፊት አግኝቼው ነበረ እና ይቅርታ ጠይቆኝ ነበር። ግን ምን
አለቃ ግን ሳላስበው ያው በጣም ደበደበኝና እንደምታዩ እንደዚህ ሆላል ቆለቀቀኝ። ኦኬ እሺ ለተጨማሪ ጥያቄ ሲፈልገ እንጠራለን። እሺ ሄሎ ፊኒሻ ምን ሸኖ ዛሬ እስራኤልም እንዴ? አዎ ባክ እቺን አንድ ሁለት ቀን አልነበርኩ። በሰላም ሱቅሽም ተዘግታ ነበር? አልነበርኩም አልኩኩ። ናኦሚ ግን ምን አስቀይሚያት ነው በኔ ላይ ሌላ ያደረበችኝ? ማለት ስራ ሲኖራት በተቻለሽ ቅያለሽ ማንዋን ስታስቆጥረኝ ግርማ ለአንድ የሞተሽ ቤት ብላ ሌላ ደላላ አረ ይደብራል። ናኦሚ ቤት እየፈለገ ነበር? ናውን ያለበትን አድራሻ ማለቴ የገባበትን ቤት ታቀዋለህ? አዋ በቃ መጣውሽ ታሳየኛል። በቃ ያሳስም ላጁለት እና የሚለውን እንሰማለና። መጣው መጣው ቤቱ ይሄ እንደሆነ ነግረውኛል። በቃ ንግባ ምንድነው የምንጠብቀው? በጣም ጥሩ ፖሊሶች እስኪመጡ እንጠብቅ። እንዴ ፖሊሶቹ እኮ አይደለም ያለችበትን ቦታ ራሱ ያሳዩን። በዛ ውስጥ አንድ ነገር ቢያረጋትስ? ይኸውልሽ አንቺ መግባት ከፈራሽ እዚህ ቆይ እኛ እንግባለን። ገብተን የሆነ ነገር ቢያረጋለስ? ምን ያረጋናል? ሌላ አማራጭ አለሽ? ፖሊሶች እስኪመጡ መጠበቅ? አንጠብቅም። አንድ ጊዜ መተናል መግባት ነው። ወደኋላ የሚባል ነገር የለም። ፋጭን ክራ ያለችው ይያለች እኛ በመግባትና ባለመግባት እዚህ ቆመን እንደራደር የሆነ ነገር እናርግላት እንጂ። በቃ እሺ ንግባ። ቀስ ቀስ ይሄ ጦርነት አውድማ ነው። ቀስ በፍቅር ስጠይቅሽ እሺ ብትይ ኖሮ እዚህ ሁሉ ነገር ውስጥ መንገባ አይመስልሻል? ያኔ ስጠይቀኝ እሺ ብዬ ብመለስ ኖሮ ስለኔ እናንተ ፍቅር መስመር ምን ያህል እርግጠኛ ነኝ? እሺ ብትይ ኖሮ አይመስልሽ? በቃ እጅግ ያማረ ነበር የሚሆን። ያቺን ፍቅር በእጥፍ ይጨምር ነበር። በቃ ውብ የሆነ የፍቅር ጊዜ ነበር የምናሳልፍ። አትሳሳት። አሁን ያየሁት ማላቆን ማንነትህ ነው። አሁን ያሳየኝ ማንነትህ ደግሞ ቀስ ብሎ በጊዜ ሂደት መውጣት ስለማይቀር መቼም ቢሆን ያማረ የፍቅር ጊዜ አይኖረንም ነበር። ወይ ግን አንቺ እኔ የምልሽን አንዴ እንኳን ልብሽን ከፍተሽ ለምን አሰሚኝ? ያ ሁላ ፍቅርሽ የገባ እንደዛ ትንሰፈሰቢልኝ እንዳልነበር ፍቅርሽ ሁሉ የገባ እኔ ማፈቅረው ይህንን ነው አልነበረማ። ይህንን አውሬ ማንነትህን አልነበረም ማፈቅረው። እኔ ይህንን ማንነትህን አላውቀውም። ቢሆንም ግን አልረፈደም። በጊዜ ተለያየን። አልተለያየንም።
ይሄንን አምሮ መቀበል ያንተ መብት ነው። ተለያይተን አልተለያየንም። ተለያይተን አልተለያየንም ማለት አልተለያየንም በቃ። እኮ ምንም መፍትሄ የለውም። ለምን ነው ማጥቶ ይመቃሱ ተንከዚህ ቤት ለገገኛ ተንከዚህ ነው ማጥቶ ተንከዚህ አቃቶ ተንከዚህ ቤት አጥቶኝ ዝበል። ይኸውልሽ ታይዘን እንጠፋታለን እንጂ እኔና አንቺ መቼም ማንለያይም። እሺ ተግባባ። አንቺም የሌላ እኔም የማንም መሆን አልችልም። መቼም በጭራሽ የማንም መሆን አትችይም። እሺ አንቺ የኔ ብቻ ነሽ። እንዳትሳሳት ሱን ሱን ጩቤታል እንዳትሳሳት ባክነው ምንም ነገር እንዳታደርግ ባክን ባክን ሱን ነገር ጣለው ባክነው ሱን ዳንቹሳኒ እንዴ እንዳደርግ ትፈልጋለህ
የፈለኩን ነገር ጠይቀኝ። የፈለኩን ነገር ባክ ያደርጋለሁ። እባክህ እባክህ ብቻ እሱን ነገር ጣለው። የኩት አንዳንቺ ነበር ይሁን ይሁን የነበረሽን ፍቅር ለምን እንደው ታዳንን ክፉ ምታረጉኝ? በጭራሽ አንተ ክፉ አይደለም። ማንንም እኮ እንደዚህ አላለም። ናሆሚ እባክህን እባክህን ናሆሚ አሁንም ቢሆን እኮ እኔ እወድሃለሁ። ይህን ሁሉ ጊዜ ስጠይቅሽኝ ብለሽኝ ዛሬ እነሱ ሲመጡ ለምን ሁሉ ነገር ባልተፈጠረ ነበር።